سلام یه کانا زینا کمشانو یه لطوان نوان نزیناوچ ተጨማሪ 250 አባላት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ለቆመጣታቸው ተገለጸ። ከፓርቲው መልቀቃቸውን የገለጹት ግለሰቦች በአዲስ አበባ፣ አማራና ደቡብ ክልል በፓርቲ መዋቅር ውስጥ የነበሩ አመራሮችና አባላቶች ናቸው። ከዚህ ቀደም የበፊቱ የኢዜማ ሊቀመንበር የሽዋስ አሰፋን ጨምሮ 7 የቀድሞ የፓርቲው ስራ አስፈጻሚዎች እንዲሁም ሌሎች 41 የፓርቲው አባላት መልቀቃቸው መዘገቡ የሚታወስ ሲሆን ፓርቲው ግን ቁጥሩ በዚህ ደረጃ እንዳልሆነ ተናግሮ ነበር። ትላንት ደግሞ 250 የኢዜማ አመራሮች ጭና አባላት ፓርቲው ከመንግስት ጋር ተጣብቆ ልዩነት በሌለው መልኩ ከገዢው ፓርቲ ጋር ተመሳሳይ ፕሮግራም የሚያራምድ በሚመስል መልኩ በመዋሃዱ ለመልቀቅ መወሰናቸውን የሚያሳውቅ ደብዳቤ በማህበራዊ ሚዲያ ይፋ ሆኗል። የፓርቲው የወረዳ 2122 ያቅም ግንባታ ጽፈት ቤት ኃላፊ የነበሩት ሰብስበ ያለሙ ፓርቲው የተቋቋመለትን አላማ በሚቃረም መልኩ የመርህ መደበላለቅ በመኖሩና በዜጎች ላይ የሚፈጸሙ ጥሰቶችን አስመልክቶ የህዝብ ድምጽ የመሆን ድርጅታዊ ኃላፊነቱን ለመወጣት ፍላጎት በማጣቱ አሁን ታዩላሉ መጠነ ሰፊ ችግሮች መባባስ አሉታዊ ተጽዕኖ ማምጣቱ ለቃና ገልጿል። ከውስጥ ሆኖ ችግሮችን ለመፍታት ያደረጉት ጥረት ባለመሳካቱ ከድርጅቱ አባልነት መልቀቃቸውን ለቃና የገለጹት ኃላፊው በርካታ ጊዜያት ከፓርቲው ኃላፊዎች ጋር ለመነጋገር መሞከራቸውን ጠቅሰው ካሁን በኋላ ከነሱ ጋር መነጋገር ለውጥ ያመጣል ብለው እንደማያምኑ ጠቁመዋል። ለቀዋል የተባሉ አባላቱን አስመልክቶ ቃና ለፓርቲው የድርጅት ጉዳይ ኃላፊ ዋሲውን ተስፋዬ ተደጋጋሚ የስልክ ጥሪና አጭር መልእክቶችን ቢልክም ምላሽ ማግኘት አልቻለም። አስቀድሞ የለቀቁትን አባላት በሚመለከት ኃላፊው የተወሰኑ ሰዎች ከፓርቲው አባልነት መውጣታቸው ፓርቲውን አያፈርሰውም፣ በኢዜማ ውስጥ የማይነካም የማይተካም አመራር የለም በማለት የፓርቲው ህልውና በግለሰቦች ላይ የተንጠለጠለ እንዳልሆነ መናገራቸው ይታወሳል። ግንቦት 2 ቀን 2012 ዓ.ም የተመሰረተው ኢዜማ በስድስተኛው ሀገራዊ ምርጫ ተወዳድሮ በህዝብ ተወካዮች ምክር ቤት 4 መቀመጫዎች ማሸነፉ ይታወሳል። ጠገኝነት ጠያቂዎችን ከሀገር አስወጥቶ ወደ ሩዋንዳ የመላክ ፖሊሲው በይግባኝ ፍርድ ቤት ውድቅ የተደረገበት የብሪቴን መንግስት ውሳኔውን ይግባኝ እንደሚል አሳወቀ። ከመጀመሪያው ጀምሮ በፖሊሲው ተቃውሞ ሲያሰሙ የቆዩ የሰብአዊ መብት ተቋማት ግን ውሳኔውን በአዎንታ ተቀብለውታል። ብሪቴን የተወሰኑ ጠገኝነት ጠያቂዎችን የመመለስ እድል በሌለበት መልኩ ወደ ሩዋንዳ ለመላክ ከምስራቅ አፍሪካዊቷ ሀገር ጋር ለአምስት ዓመታት የሚቆይ ስምምነት እንደ አውሮፓውያን አቆጣጠር በመጋቢት 2022 የመግባቢያ ስምምነት መፈራረሙ የሚታወቅ ነው። አሟጋቹ ፖሊሲ የተለያየ የስልጣን ወሰን ባላቸው ፍርድ ቤቶች አቤቱታ የቀረበበት ወደ ሩዋንዳ የታቀዱ በረራዎች ሲሰረዙ ከቆዩ በኋላ የብሪቴን ከፍተኛ ፍርድ ቤት ህጋዊነቱን ቢያጸናም ከሲሪያ፣ ኢራቅ፣ ኢራን፣ ቪየትናም፣ ሱዳንና አልባንያ የመጡ 10 ስደተኞችና አሳይለም ኤድ የተባለ ግብረሰናይ ድርጅት ጉዳዩን በድጋሜ ለፍርድ ቤት ይግባኝ ብለዋል። ትላንት በመዝገቡ ውሳኔ ያሳለፉት የይግባኝ ፍርድ ቤቱ 3 ዳኞች ሩዋንዳ ደህንነቱ የተጠበቀ ታዳጊ ሀገር ተብላ ልትቆጠር አትችልም በሚል ፖሊሲውን ውድቅ ያደረጉት ሲሆን ይህ አባባል የምስራቅ አፍሪካዊቷን ሀገር አስቆጥቷል። ጥገኝነት ጠያቂዎችን ለማስጠለል ከብሪቴን ጋር በፈረመችው ስምምነት የ120 ሚሊዮን ዩሮ የልማት ድጋፍ ያገኘችው ሩዋንዳ የስደተኞች አያያዛችን የተመድ መስፈርቶች ያሟላ ነው ያለች ሲሆን የብሪቴን ጠቅላይ ሚኒስትር ሪሺ ሱናክም ውሳኔውን በመቃወም መግለጫ አውጥተዋል። ከአውሮፓ ህብረት የለቀቀችውን የብሪቴን ድንበሮች መልሰን እናስከብራለን በማለት ወደ ስልጣን የመጡት የብሪቴን ቀኝ ዘመም ቶሪ ፓርቲ መሪ ሱናክ ይህንን ውሳኔ ለጠቅላይ ፍርድ ቤት ይግባኝ ለማለት ፍቃድ እንጠይቃለን ብለዋል። ሱናክ ፍርድ ቤቱን እንደሚያከብሩ ነገር ግን ዳኞቹ የደረሱበት ድምዳሜ ላይ መሰረታዊ ተቃርኖ እንዳላቸው ገልጸዋል። ፍርድ ቤቱ በሩዋንዳ የሚገኙ ስደተኞች ወደ መጡበት ሀገር መልሰው እንዳይላኩ ሀገሪቷ መጠበቅ አትችልም ቢልም የብሪቴኑ ጠቅላይ ሚኒስትር ግን ሩዋንዳ ይህ እንደማይሆን በተደጋጋሚ ማረጋገጫ ሰጥታለች ብለዋል። ሩዋንዳ ደህንነቷ የተጠበቀች ሀገር እንደሆነች ጥልቅ እምነት አለኝ፣ ከፍተኛ ፍርድ ቤቱም በዚህ ይስማማል ያሉት ጠቅላይ ሚኒስትሩ የተመድ የስደተኞች ኤጀንሲ ዩኤንኤችሲአርም የሊቢያ ስደተኞችን በሩዋንዳ የሚያስጠልሉበት የራሳቸው መርሃ ግብር አላቸው ሲሉ ተናግረዋል። የተመድ የስደተኞች ኤጀንሲ በበኩሉ የብሪቴን መንግስት ፍትሐዊና ፈጣን የጥገኝነት ጥያቄ የሚያስተናግድበትን አሰራር መዘርጋትና ከጎረቤት አውሮፓ ሀገራት ጋር መተባበርን ጨምሮ ይበልጥ ሰብአዊ፣ ወጪ ቆጣቢና ውጤታማ የሆኑ ሌሎች መንገዶችን እንዲከተል አሳስቧል። ጥገኝነት ጠያቂዎችን ወደ ሩዋንዳ የመላኩ ፖሊሲ በቀድሞ የብሪቴን ጠቅላይ ሚኒስትር ቦሪስ ጆንሰን የስልጣን ዘመን የረቀቀ ሲሆን በወቅቱ በሀገሪቱና በምስራቅ ፈረንሳይ መካከል ባለው ሰርጥ በህገ ወጥ መንገድ በጀልባ የሚመጡ ስደተኞች ቁጥር ከመቼውም ይበልጥ በመብዛቱ መፍትሄ ለመስጠት እንደ መፍትሄ መቅረቡ ተገልጾ ነበር።
يا غريتو يا ساتا نادن نتاكوامات باوى جودي تندى دراغو مجدبون دمام نباتي فدرال وانا اوديتر مسرابي جالسة تاكواماتو مستراوي نتو باتتا بكا هونيتا اوديتا درغولا ميمالكتو اكال ملاك هالبت ولون دميامنو يا تاكوامو وانا اوديتر مسرات دمتي تنغروان زاري رفاد بهولت شاسرات يا فدرال مسرابي تو شامتي اوديت ريبورت زوريا غازيت امجلج اساتو توانا اوديتر و استيت مستات كماي شال باشو مسرابي تو توس بهجو ديتندى دراغو تكالكالوت يا ساتا تاكوامات اندمي አስረድተዋል ካለማ ከፍለም ደንዲሁም ካገር ደንነት አንጻር ሪፖርቱ ግልጽ ውይይት ባይደረግበትም እንኳን እነዚህ ተቋማት ሚስጥራዊነቱ በተጠበቀ ሁኔታ ኦዲት መደረግ አለባቸው ተብሎ ይመከራልን ብለዋል እዛም የግብር ከፋዩ ገንዘብ ነው ያለው ሲሉ ያከሉት ዋና ኦዲተሯ በአዋጅ መገደቡን ብዙም ማናምንበትም በማለት ኦዲት ተደርጎ ቢላክላቸው የሚመለከታቸው አካላት ለራሳቸውም ለቁጥጥር ይመቻቸዋል ሲሉ አብራርተዋል ከነዚህ ተቋማት ጋር በተያያዘ የወጡ አዋጆች እንዲሻሻሉ መጠየቁን ያስተዋወሱት ዋና ኦዲተሯ የመከላከያ ሰራዊትን አዋጅ ለማሻሻል ጥረት እየተደረገ እንደሆነ ገልጿል። ዘንድሮ የወጣው የሃዋጅ የመከላከያ ሚኒስቴር የተወሰኑ ግዢዎችን ሰነድ ለማስመርመር እንደማይገደድ ይገልጻል። የኢንፎርሜሽን መረብ ደህንነት አገልግሎት ባንጻሩ ኦዲት ያለማስደረግ የህግ መብት ቢኖረውም እንኳን ሂሳብ ግልጽ አድርጎ በማቅረብ ኦዲት ማስደረጉን ማከለዋል። የኢትዮጵያ ቴሌኮሙኒኬሽን ባለስልጣን ከኢትዮ ቴሌኮም እና ከሳፋሪኮም ኢትዮጵያ በተጨማሪ ሌላ የቴሌኮም አገልግሎት አቅራቢ በሀገሪቱ የቴሌኮም ዘርፍ እንዲሰማራ የሚያስችል ጨረታ ወጣ። ተጫራቾቹ እስከ መስከረም 4 ቀን 2016 ዓ.ም ድረስ ሰነዶቻቸውን እንዲያስገቡ ቀነ ገደብ ተቀምጧል። ባለስልጣኑ ዛሬ በድጋሚ ያወጣው ጨረታ በሀገሪቱ የሚኖሩ የቴሌኮም አገልግሎት አቅራቢ ኩባንያዎችን ቁጥር ወደ 3 ከፍ የሚያደርገው ይሆናል። ከዚህ ቀደም ባለስልጣኑ ለቴሌኮም ፍቃድ ግዢ ባወጣው ጨረታ ሳፋሪኮም ኢትዮጵያ 850 ሚሊዮን ዶላር በማቅረብ አሸንፎ በኢትዮ ቴሌኮም በብቸኝነት ተይዞ ይቆየውን የኢትዮጵያ የቴሌኮሙኒኬሽን ዘርፍ አምና ተቀላቅሏል። በወቅቱ እቅዱ ለሁለት ኩባንያዎች ፍቃድ ለመስጠት ቢሆንም አብሮ በጨረታው የተወዳደረው MTN ኩባንያ ያቀረበው 600 ሚሊዮን ዶላር ከሳፋሪኮም አንጻር ለዩነቱ በመስፋቱ የሁለተኛው ፍቃድ ሳይሰጥ መቅረቱም ይታወሳል።